سلام تينا يستلن يتكبراتشو تمنكاتشو تشاتشين ببلانيت ميديا يتزغاجي بافارماس ميديا يمكربلاتشو ينانتو بلانيت اساش بروغراماتشين اهون جمروا يزاريو بلانيت اساش انجداي زيه استوديو يجينيالو راسون بماستوك يجمرالو سكي راسون يستوكن انجدا درغاتشو سلاغا بزاتشو نبتاما مسجنالو سمي علي سالي بلال بإثيوبيا كاي مسكال مهبر يا أفار كرنج أف صفات بيت حالا في هوني بمسرات لاي كينيا لو مالتنا إثيوبيا كاي مسكال مهبر وين كاي مسكالن تعمي تاوك يبقوا تراغوت مهبر نو جيم ين مهبر أم مسرارتو أم متاطونا من عين الدرجة تندونا برسو كل سكي بعبر رولان ياو مهبرو إدمي تقبي هنا مهبر نو በዓለም አቀፍ ደረጃ ከአመሰራረቱ ተነስተን ካወራን ትንሽ ጊዜ ይፈጃል ስለዚህ ያው ቀንጨብ ያደረኩ እናገራለሁ አመሰራረቱ በመጀመሪያ ባትል ኦፍ ሶልፎሪኖ የሚባል ጦርነት ነው ጣሊያኖችና ፈረንሳይ ባንድ ወገን ሆነው ኦስትሪያ በዛን ጊዜ ኦስትሪያ ይባላል ባሁን ደሞ አውስትራሊያ በመትባል ሀገር ላይ እች ሶልፎሪኖ የምትባለው ቦታ ይገባኛል ጥያቄ በማንሳት ያው ከ400 ሺህ ከሁለቱም ወገን 400 ሺህ የሚሆን ጦር አዝምተው ወደ 40 ሺህ የሚሆን ሙትና ቁስለኛ የሰው ህይወት ትልቅ ዳሜጅ ደረሰበት ጦርነት ነበርና አመሰራረቱ ከዛ ጦርነት ነው የሚጀምረው በዛ ችግር ውስጥ የተወለደ ድርጅት ነው ይህ ድርጅት የስዊዘርላንድ ዜጋ የሆነ ሄነሪ ዱና የሚባል ታሪኩን ታውቆ ይሆናል ሄነሪ ዱና እሱ ለንግድ በእንቅስቃሴ በሚያደርግበት ሰዓት እንደዚህ አይነት የሰው ህይወት አደጋ ላይ ወድቆ በዚህ በወረደ ደረጃ ሰው የሰው እንግልት በማይጠብቀው ሁኔታ ሲያገኝ በውስጡ በተፈጠረ ሰብአዊነት ይሄንን ነገር አልቤት የሚያደርግ ይሄን ችግር ሊቀንስ የሚችል በጦርነት ጊዜ ገለልተኛ ሆኖ የህዝቡን ወይም ደግሞ ስብእናን የሚታደግ ድርጅት መመስረት አለበት ብሎ ከዛን ጊዜ ሰዓት ጀምሮ የራሱን ያለውን ኮንትሪቢዩት አድርጎ ጊዜውን ሰውቶ የንግድ ስራውን ትቶ የሰው ስቃይን መቀነስ እዛ የነበሩትን ሰዎች ለማሳከም ወደዚህ ለማለት ሞክሮ ነበረ ከዛም የሶልፎሪኖ ማስተዋሻ የሚል መጽሐፍ ጽፏል ማለት ነው በ1859 እንደ አውሮፓውያን አቆጣጠር ጦርነቱ በዛ ጊዜ ነበረ ከዛ በኋላ በ1960 እና 61 መጽሐፉን ጽፎ ወደ አገሩ ተመልሶ ለስዊዘርላንድ አስረከበ ማለት ነው ይሄን መጽሐፍና በ1864 ኮሚቴ ተቋቁሟል ማለት ነው ይሄንን ድርጅት እንትን ለማለት በኢንተርናሽናል ደረጃ በዚህን ጊዜ በዛን ከዛን ጊዜ ጀምሮ ነው የተቋቋመው ወደ አገራችን ደግሞ የመጣው በ1927 የጣሊያን ወረራን ተከትሎ አገሪቱ በዛ ችግር በነበረችበት ጊዜ ከበጎ ፍቃድ አገልግሎት ጀምሮ ነው የተመሰረተው በ1928 ደግሞ ከ27 በዛ በተመሰረተበት አመት ቀጣይ አመት ላይ የዓለም አቀፍ ቀይ መስቀልና ቀይ ጨረቃ ፌዴሬሽን አባል ሆና አገሪቱ ዓለም አቀፍ ውቅናውን የተረከበችበት ጊዜ ነበር። ከዛም ወደ ቅርንጫፍ ጽፈት ቤት አሁን የምንሰራበት ቅርንጫፍ ጽፈት ቤት ወደ አፋር በ1986 ዓመተ ምህረት በዱብቲ ሪሊፍ ሴንተር ሆኖ ተቋቋመ ከዛ ወደ አሰይታ ከ1994 እስከ 1997 ድረስ በአሰይታ ላይ እንደ ቅርንጫፍ ጽፈት ቤት ሆኖ ማገልገል ጀመረ ወደ ክልል ደግሞ ከ1997 ወደዚህ ሰመራ ላይ የአፋር ቅርንጫፍ ጽፈት ቤት ሆኖ በኢትዮጵያ ቀይ መስቀል ማህበርና በሪሃቢሊቴሽን ዴቨሎፕመንት ፈንድ ትብብር ጽፈት ቤቱ ተገንብቶ አሁን ላይ እስካሁን ድረስ ከዛ ጊዜ ጀምሮ በሰመራ ላይ አገልግሎቱን በመስጠት ላይ ይገኛል ማለት ነውና ምንነቱ እንግዲህ ኢትዮጵያ ቀይ መስቀል ማህበር
نزعنا قلل تنيا يهونه بمنجست شارتر يتقوى قوامي منجست أجاج يهونه يراسو تلكو رأينا مرهوش يالوت يبقو فكاد نيوشنا يأبالات مسرتي يهونه نزعي أسرار مبتيان لونا نقرقل لأقريتوه قلنا دم بتجي يهونه يا ማህበረሰቡ ወይም ደሞ የአገሪቱ የሰብአዊ ተቋም ነው ማለት ነው። በኢትዮጵያ ቀይ መስቀልን ሆነ ያው የዓለም አቀፉን ቀይ መስቀል ትግርን የወለደው ማለት ነውና እንደውም አንዳንድ አገሮች አሁን ትግርን እንገዛለን ማለት ተጀምሯል። ትግሮች ሆነ ነገር እንዲፈጠር ያደርጋሉ። በአፍሪካ ውስጥ ግን በአፍሪካ ብሎም በኢትዮጵያ ላይ በጣም ተደጋጋሚና ትልልቅ ትግሮች ያሉብን ያው በተለይ ከሰሃራ በታች ተብሎ የሚጠሩት አገሮች ላይ ማለት ነው። ነገር ግን አፍሪካ ላይ እንደዚህ ራሱ ይወጣ ለዓለም ሊተርፍ የሚችል ድርጅት በአፍሪካ ውስጥ እንዲሁም በአገራችንም ውስጥ አልተመሰረተምና እንደነዚህ አይነት ድርጅቶችን ወደፊት መውለድ የሚቻል መፍጠር የሚቻል ምን ቢደረግ ነው ሊያስባሉ? እንግዲህ በጦርነት ብቻ አይደለም በርግጥ ጦርነት አለ። ከጦርነት ባሻገር ደግሞ የተለያየ ዲዛስተሮች አሉ። በአጉሪቱም በአገራችንም በተለያየ ግዜዎች ያያየን ነው። የተለያየ አይነት ሰው ሰራሽና የተፈጠሩ የሆኑ አደጋዎች ይከሰታሉና አህጉር በቀል የሆነ አንድ የሰብአዊ ተቋም ያስፈልጋል። ነገር ግን ይሄን ተቋም እስከዛሬ ሊመሰረት ለምን አልቻለም ለሚለው ከራሴ ግንዛቤ ነው የምነሳው። እንደራሴ የሚመስለኝ አንድ ነገር ከመመሰረቱ በፊት ወይም ደግሞ ግቡን እንትን ከማለት በፊት ፍላጎት ይቀርማል። ፍላጎት በኋላ ፍላጎቱ አንዴ ከመጣ በኋላ እቅድ ይታቀዳል። ያንን እቅድ የሚያስፈጽም አካል ደግሞ ያስፈልጋል ማለት ነውና ለዚህ ፍላጎቱ ካለ በአገራቱ መሃል መግባባት ሊፈጠር ይገባል። ከተስማሙበት በኋላ እንደዚህ አይነት ተቋም መመስረት ቀላል ነው የሚሆነው። ነገር ግን ማን ነው ሐሳቡን አንስቶ የሚፈልገውን መስዋዕትነት ከፍሎ ይሄንን ተቋም እስከሚገነባ ድረስ ቦታውን እስኪዝ ድረስ መስዋዕትነት ከፍሎ ሊቀጥል የሚችል ሰው ያስፈልጋል። ኒልሰን ማንዴላ አፍሪካን ለጥቁሮች ያን ያህል መስዋዕት ከፍሎ ነፃ እንዳወጣው ሁሉ ለዚህ አህጉር በቀል የሆነ ኦርጋናይዜሽን ለመመስረት ያን ያህል ባይሆንም ጥረት ያስፈልጋልና ይሄን ጥረት የሚያስፈጽም አካል ያስፈልጓል ብዬ አምናለሁና ከዛውጭ ከተጀመረ መመስረት ይቻላል። ስለዚህ ያው አፍሪካ ላይ ወይም ሀገራችን ላይ ቁርጠኛ የሆነ ነገር ካደረገ ለዓለም እንደርፍበት ጊዜ ሩቅ አይሆንም ነው። እንደዛ ነው። እንደው ከዚሁ ጋር አያይዘን የምናነሳው እነዚህ አብዛኛዎቹ ሰብአዊ ድጋፍ የሚያደርጉ ድርጅቶች ከበጎ አድራጎቱ በስተጀርባ የፖለቲካ አጀንዳና ዓላማ አላቸው የሚል ሀሳብ ከአንዳንድ ተንታኞችም ኢቨን ከፖለቲከኞችም ይነሳልና ይህን ነገር በእርስዎ እንዴት ያውታል? ያው ይህንን እንደ ሰብአዊ ተቋም ወክዬ ነው የምናገረው። ይሄ እኛ ሁማኒቴሪያን አስፔክቱን ነው የምናየው። የተለያዩ ከምዕራባውያን የሚመጡ ድርጅቶች የሰብአዊ ተቋም እንደሆኑ ነው የምናውቀው። በሰብአዊ ተቋምነታቸው ደግሞ እኛ የምንገናኘው ያው ሰብአዊ ድጋፍ በምናደርግበት ጊዜ ነው እና የተለያዩ ድጋፍ ያደርጉልናል። የሚያደርጉት ድጋፍ ቀላል የሚባል አይደለም። ነገር ግን አንድ ድርጅት ከየትኛውም የዓለም ጫፍ ይነሳ ሲመሰረት የሚመሰረትበት ስም በሰብአዊ ተቋም ደረጃ ከሆነ የሚመሰረተው ከዛ መርህ ካፈነገጠ ትክክል አይደለም። የሰብአዊ ስራውን ነው መስራት ያለበት። እኛ ጋ በሰብአዊ ስራ ነው የሚገናኙት። የፖለቲካል አስፔክቱል ሜቢ የፖለቲካ ሰዎች ሊያነሱት ይችላሉ። እኛ ልናነሳ የምንችለው የሰብአዊ ወይም ደግሞ ሁማኒቴሪያን ኦርጋናይዜሽን መሆናቸውንና በዛ አውድ ነው እኛ ከነሱ ጋር
ግንኙነት የምናደርገውና እየሰራን የምንገኘው ነው። ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን። እንግዲህ ኢትዮጵያ ቀይ መስቀል በአፋር ክልል ቅርንጫፍ አመሰራረቱን ቀድም አይተናልና በአፋር ክልል ላይ ያላችሁ የእናንተ እንቅስቃሴ ምን ይመስላል? እንግዲህ የኛ እንቅስቃሴ ከዛ ጊዜ ጀምሮ ቀይ መስቀል በኢትዮጵያ ከተቋቋመ ጊዜ ጀምሮ ብሔራዊ ማህበሩ ቅርንጫፍ ጽህፈት ቤቱ ቤቶቹ ከመመስረታቸው በፊት ያው ስራ የጀመረበት ጊዜ ነው። ከዛ ጊዜ ጀምሮ ባለው አቅም በመስራት ላይ ይገኛል። ነገር ግን ኢትዮጵያ ቀይ መስቀል ማህበር በ77ቱ ድርቅ በአፋር አካባቢ የሰራቸው ስራዎች በጣም እየታወቀ የመጣበት ጊዜ ነበረ። ኢቭን በዛ ጊዜ የነበሩ ሰዎች አሁን ይጠይቁናል። ይዛኔ የነበረው ነገር እገዛው ቀላል እንዳልነበረና ለማህበረሰቡ በጣም እንደደረሰና ማህበረሰቡን እንዳገለገለ ይነግሩላን። ኢቭን በአፋርኛ ይሄ ሰዳዕና ከሶ አዋቂዎች አባሲን ዲዳይሎ ያይነበው ቀይ መስቀለው ኢነሲን ዲዳይሎ ያይነበው ቀይ መስቀለው መወልቲን ቀይ መስቀለው ገደለይ ብለው ያዜሙበት ጊዜ ነበርና ወደ ትርጉሙ ስንል እኛ የነበርንበት ጊዜ አይደለም የዛኔ እና እንደ አፈ ታሪክ ነው የሚነግሩና ወላጅ የለላቸውን አሳዳጊ እናት የለለውን አሳዳጊ አባት የለለውን አሳዳጊ ተብሎ በባህላዊ ጭፈራ የተዘመለት ጊዜ ነበር። ከዛ በኋላ ትንሽ ከዛና ከዚህ ሁለት ግሩፕ ሆኖ የሚጨፈር ጭፈራ ነውና በመጨረሻ ወደ ጥጋብ ሲመጣ አትፈንጭ ቀይ መስቀል ይሄድባል መወልቲን ቀይ መስቀል ኮግድሌ የተባለበት ጊዜ ላይ የደረሰበት ሁኔታ ነበር። ከዛ በኋላ የት ነው ያላችሁት የሚባል ነገር አለ። ከዛ በኋላ ያን ያህል እንትን አደጋ አልተከሰተም፣ ረሃብና ድርቅ አልተከሰተም። ነገር ግን ያው ችግሮች እንዳሉ ሆነው የዛን የከፋ ነበር። ቀይ መስቀልም በትልቁ የተረባረበበት ጊዜ ነበር። ነገር ግን እኛ አሁን ምንድነው ያደረግን ያለነው አብዛኛው የምንሰራቸው ስራዎች በአፋር ቲቪ በሎካል ሚዲያ ለማህበረሰቡ የምንሰራቸውን ስራዎች እያሳወቅን የመጣንበት ጊዜ ነውና በዋናነት እየሰራን የምንገኘው ኢመርጀንሲ ሪስፖንስ ላይ እንሰራለን። አደጋዎች ሲከሰቱ በጊዜው እና በቦታው ለሚገባው ማህበረሰብ በፍጥነት ለመድረስ ሙከራ እናደርጋለን፣ እንደርሳለን። የአምቡላንስ አገልግሎት እንሰጣለን። እናትና ህፃናቶችን ወደ ጤና ተቋም በአፋጣኝ እንደርሱ እናደርጋለን። እንደገና ደግሞ እነዚህ አሁን በጦርነቱ ጊዜ በዚህ በሁለት አመት ውስጥ የሰራነውን ብነግር ከ4900 በላይ ሰዎችን ወደ ጤና ተቋም ማድረስ ይችላል። ህይወታቸው አደጋ ላይ ያሉትን ሰዎች ማድረስ ይችላል። ከ74000 በላይ ማህበረሰብን ኑን ፉድ አይተም እንለዋል። እነዚህ የቤት ቁሳቁስ ኢሴንሻል የሆኑ የማብሰያ ውሃ መጠጫ ሼልተር ምናምን የሚሆኑ ዋሽ አይተሞች ደግሞ እንደ ጀሪካን፣ ብረድስት፣ ምግብ ማብሰያ መብለያ ተቀላላ እቃዎችን ኑን ፉድ አይተም እንላቸዋል። እነሱን ሰጥተናል። ፉድ አይተም ደግሞ ምግብ፣ ዘይት፣ ዱቄት የመሳሰሉትን ምግቦች ሰጥተናል። በአጠቃላይ ከ74000 ሁኔታ አለና እንስሶቻቸው አደጋ ላይ እንዳይወድቁ ለ500000 የሚሆኑ እንስሳቶችን ክትባት አድርገናል። በሽታ ድርቁን ተከትሎ በሽታ እንዳያጠቃቸው ሬዚስት ሊያደርጉበት የሚችሉ መድኃኒቶች ተመርጠው ክትባት ማድረግ ተችሏል። ወደ 5 ሆስፒታሎች ላይ የዱብቲ ሆስፒታልን ጨምሮ አባዓላ ከወረራው በፊት አባዓላ መሐመድ አክሌ ሆስፒታል፣ ዳሊፋጌ ሆስፒታል እነዚህን ሆስፒታሎች የአፍዴራ ጤና ጣቢያን ጨምሮ በ5 ሆስፒታሎች የመድኃኒትና የሕክምና ቁሳቁሶችን ድጋፍ ማድረግ ችለናል። ከዛም በመቀጠል ለ20100 ምናምን ለሚሆኑ ደግሞ ዋተር ትራኪንግ የውሃ
درك سلنا برا بعيد بسايت لاي يوم تطوها بواتر تراكينج بمتكم مدرسة لنا هلا تدمو بندوش نزي درك يوها تجري نبرا بچو بتوه جلاي زنا بمية تلبت جزي وهان ديا جنيو هلا تبندوش بدو بتينا بكوري أكوابي ريهابيليتيت مدرك لنا نزي هدا مو تمرت بدك فتة جزي لسمت مو تو تماري وش يتمرت كوساكوس ما كفافل لنا ለተፈናቀሉ ሰዎች እንደዚሁ 1500 ዲሴብልድ ሆም ሰዎችን በማካተት አቅመ ደካሞችን ወላጅ አልባዎችን በማካተት ለ1500 የሚሆኑ ሰዎች ደግሞ ወደ 9 ሚሊዮን የሚሆን ብር አሁን በሚከተለው ቀናት ውስጥ ምዝገባ ጨርሰን ለባንክ ልከን ወደ ክፍያ ወደ አካውንታቸው ዙር የምናደርግበት ሁኔታ ላይ ፕሮሰስ ላይ እንገኛለን ማለት ነውና እንደዚህ እንደዚህ ይላል መተናል አሁንም ወደፊት ምን ቀጥላለን ማለት ነው።